ሰላም ሰላም ጓደኞች እንዴት ናችሁልኝ? ትንሽ ጠፋብዬ ነበር። ዛሬ ደግሞ እንደገና ተመልሼ መጥቻለሁ። በዚህ አጭር 10 ደቂቃ በማትሞላ ቪዲዮ ውስጥ አንድ ሁለት አሪፍ አሪፍ ቴክኒኮች እና ያለ ቀጥታ ወደዛው እንሄዳለን ማለት ነው። ኦኬ፣ እኔ አንድ ጊዜ ልስራውና ከዛ በኋላ እንዴት እንደሰራው ታብራና ያለን ማለት ነው። ጀስት ወደዛው እንሄድ። ጋር ያየነው ነገር ፒኪንግ እና እንደገና ደግሞ ከግርፍ ጋራ በኋላ አድባልቄ ነው የሰራሁት ማለት ነው። እና በእነዚህ በሁለቱ ኮምፖዝ እያደረጋችሁ ሁለቱን እያደበላለቃችሁ ማጀብ ራሳችሁን ትችላላችሁ ማለት ነው። ኦኬ፣ መጀመሪያ ላይ የሰራሁት በጂ ኮርድ ኮምፖዚሽን ላይ ነው። የጂ ሜጀር ሜጀሮችን ብቻ ወሰድኳቸው። ጂ ሜጀር ኮርድ ያው ታውቃላችሁ፣ ጂ ዳ ዳ ይሄኛው ማለት ነው። ጂ ሜጀር ኮርድ የሁለቱ ታች ጂ ሜጀርን ታውቃላችሁ። ከዛ ለጂ ሜጀር ያደረግኩት አመታት እዚህ ጋር አሁን ጣቴ ላይ እንድታዩት እዚህ በቀኝ እጄ ነው ዋናው ትኩረት እንድታደረጉ እንፈልገው። ቤዝ ኖቱ ጂ ላይ ያደርገውና ቤዝ አደርገውና እነዚህ ሶስቱ ጣቶች ደግሞ እታች ይሆናሉ ማለት ነው። እታች ያሉት ሶስቱ ክሮች ላይ ይሆናሉ ማለት ነው። የመጨረሻዎቹ ሶስቱ ላይ ይሆናሉ። ኮርዶችን በመቀያየር ጊዜ ይሄ ፖዚሽን አይቀየርም። ሁል ጊዜ እነዚህ ሶስቱ ጣቶቼ እታች ያሉትን ሶስት ክሮች ይዛሉ። ይሄ አውራ ጣቴ ደግሞ ከላይ የቀሩትን ሶስቱን ቤዞች ይጠቀማል ማለት ነው። እዚህ ይሄን ስፈልግ ይሄን እመታለሁ። ቀጥሎ ያለውን ቤዝ ይሄኛውን ስፈልግ ደግሞ የኤን እመታለሁ። ከዛ የዲን ስፈልግ ደግሞ የዲን እመታለሁ ማለት ነው። ኦራይት፣ ይታያችኋል አይደለ? እንደዚህ ነው። ይሄ ሶስቱ ታች እንደዚህ። ኦራይት፣ አሁን ለጂ ቤዝ ኖቱ ጂ ላይ ማን ነው? ይሄ ነው አይደለ? ይሄ ነው። ኦኬ፣ ስለዚህ ይሄን መታና ከዛ ማደርገው በቃ ይሄ ነው። ይሄንኑ መደጋገም ማለት ነው። ቤዙን ከዛ በኋላ 3 2 1 2 3 ማለት ሶስተኛውን ክር ሁለተኛውን አንደኛውን ክር ማለት ይሄ ነው። ከዛ ስንቴን በለው ኦኬ፣ አራት አራት ጊዜ እንበለው እኛ ቀለል እንዲለን ማለት ነው። አራት አራት ጊዜ። ከዛ በየአራቱ ጊዜ ደግሞ ኮርዱን እንቀይረዋለን ማለት ነው። 1 2 3 4 አለቀ አይደለ? ከዛ ኮርድ ይቀየራል። ወዴት? ወደ ሲ ሜጀር። ሲ ሜጀር ኮርድ ደግሞ ይሄ ነው፣ ታውቁታላችሁ። ሲ ሜጀር ኮርድ ለሲ ደግሞ ያው ቤዙ ይሄ ነው አይደል? ለሲ ቤዙ ይሄ ነው። አምስተኛው ክር ማለት ነው የተያዘው ይሄ በዚህኛው ጣት ያስኩት ክር 3 4 ከዛ ኮርድ ይቀየራል ወደ ዲ ሜጀር። ዲ ሜጀር ለዲ ደግሞ ይሄኛው ነው። ዲ ይሄ ዲ ኦፕኑ ማለት ነው። ኦፕኑ ሩት ኮርዱ የሩት ቶኑ ይሄ ነው። አያችሁ፣ እነዚህ ሁሉ ጊዜ አልተነሱ። በቃ ለጂም ለሲም ለዲ ኮርድም እነዚህ ሶስቱ ጣቶቼ እዚሁ ጋር ነው የሆኑት። ፖዚሽኑ አንድ አይነት ነው። ቤዝ ከዛስ 1 2 3 2 1 ቤዝ 1 ኮርድ ነው የምትቀየሩት፣ ወደ ጂ ይመለሳል ማለት ነው። ብሎ ያልቃል ማለት ነው። ራይት፣ መጠንቀቅ ያለባችሁ ቤዝ 1 2 3 2 1 ከዛ ነው ኮርድ የሚቀየረው ወደ ቤዙ ከዛ ይቀየራል።
ካላችሁ እናንተ ተለማመዱት ማለት ነው። አንድ ጊዜ ወጣረቂያ ተማታትና ከዛ ወደ ሁለተኛው ደሞ ኤክሰርሳይዝ እንገባለን። ጂ አሁን ደግሞ ወደ ሁለተኛው ቴክኒክ እንገባለን። እዚህ ጋራ ስካውንድረስ የሰራነው አንድ ቤዝ ብቻ እየሰጠው ነበር አለ። ቤዝ እየሰጠ አንድ ቤዝ ወይም አሁን ለጂ ኮርድ አንድ ቤዝ። አሁን እዚህ ጂ ብቻ ነው ቤዝ እየሰጠ ያለው ጂ። ባሁኑ ግን አንድ ጊዜ በጂ ቤዝ ትይዙና ከዛ ሁለተኛው ላይ ደግሞ ቤዙን ትቀይራላችሁ። ኮርዱ ግን አይቀየርም። እዩት። ዲን ማለት ነው እ ዲን ይሄኛው አንድ የጂን ቤዝ ሁለተኛ ደግሞ የዲን ቤዝ። ኮርዱን ግን እንዳትቀየሩት ኮርዱ ጂ ላይ ነው ያለው ማለት ነው። ኦራይት ኦኬ 1 1 ደሞ ሲ ቤዝ ኖቱን ይመታና ሲንና ኢን ነው ሁለቱን ይሄንንና ይሄንን ያቀያየራችሁ ነው የምትመቱት ለሲ ደሞ ማለት ነው። ይሄንና ይሄንን አሁን ስጫውተው ስሙት እንዴት እንደሚያምር። ዲ ደሞ ስትቀይሩ ዲንና ኤን ነው ዲና ኤን። እናንተ ቀስ ይያላችሁ ተሰሩትና ከዛ አንድ እየቆራረጥኩ ሳሳያችሁ ሴንስ ላይ ሰጣችሁ ይችላል። ግን አንድ ጊዜ ደግሞ ስሰሙት ለካ እንደዚህ ነው ትላላችሁ ማለት። አንድ ጊዜ ልስራው ጂ ቴክኒኮች በጣም ቤዞቹ የተቀያየሩ አንዱ ኮርድ ላይ እንደዚህ አይነት ጨዋታ አለ ማለት ነው። አይ ቲንክ እቺ አንድ ፖርሽን ናት። እቺን ተለማመዷት። የሚቀጥለው ደግሞ አብረን
ከዚህ ጋራ አብረን ደሞ ግርፉን ደሞ አብረን እናያለን ማለት ነው በሁለተኛው ቪዲዮአችን። አሁን ወደዛው እንሄዳለን ማለት ነው። እስከዛ ድረስ ግን እቺን እየተለማመዳችሁ ሁለተኛውን ቪዲዮ ጠብቁ። ለዚህኛው መልካም ጊዜ ሆነላችሁ። ሰላም ሁኑልኝ። ሼር ማድረጋችሁን ቻው።